አንዳንዶች ይህችን ቤተክርስቲያን የሆነ ሰፈር የሆነ መንደር የሆነ ክልል ይሰጧት ይፈልጋሉ። እሺ ይህች ቤተክርስቲያንስ ይበሉሽ የሆነ ሰፈር ትሁን? እኔን የሚያሳዝነኝና የሚደንቀኝ ግን ያቺን ሰማያዊት ኢየሩሳሌም ያቺን መንግስተ ሰማያት የትኛው ክልል ያደርጓት ይሆን? የትኛው ሰፈር ያደርጓት ይሆን? አያፍሩም እኮ ክልል አስራ ምናምን ያደርጓት ይሆናል። አረ እግዚአብሔር ይማራቸው ወገኖቼ። ወንጌ በኢየሩሳሌም፣ ወንጌ በይሁዳ፣ ወንጌ በሰማርያ፣ ወንጌ እስከ ዓለም ዳርቻ ነው የተሰበከችው። ቋንቋው መፋቀሪያ ነው፣ መቋፈሪያ አይደለም። ቋንቋው መተቃቀፊያ ነው፣ መተናነቂያ አይደለም። ቋንቋው መጽደቂያ ነው፣ መተዳደሪያ አይደለም። እግዚአብሔር በገለጠው አንተ የምትመጻደቀው ምን ሆነ ነው? ዋናው ተታችሁ በሚያንሰው ነገር እንዴት ተናነቃችሁ? እናንተ ጥሩ እኮ ነው አማራነት፣ ኦሮሞነት እኮ ጥሩ ነው፣ ትግራዋይነት እኮ ምርጥ ነው። ክርስቶሳዊነት ከሌለበት ግን ምን ያደርጋል? ብቻው ክርስትና የትኛውንም ባህል አይጨፈልቅም፣ የትኛውን ቋንቋ አይንቅም። የምንጸየፈው ቋንቋ የለም ንገሯቸው። የምናፈቅረው እንጂ የምንንቀው ሰው የለንም። የምናከብረው እንጂ የምንጸየፈው ወገን የለም። ክርስትና እንደዚህ ነው። የትኛውም ርዕዮተ ዓለም እንዳትመኩ፣ ያልፋሉ። የማያልፈው ትላንትም ዛሬም እስከ ዘላለሙም ያውም የሆነው ኢየሱስ ክርስቶስ ብቻ ነው። የማያልፈውን ያዙ እንጂ ለሚያልፈው ለምን ትጋደላላችሁ? ስለሚያልፈው ብለው ስንቶች የሰውን ስጋ ገለው ጫማቸውን አስከሬን ላይ አድርገው ሰልፊ ፎቶ ተነሱላችሁ መሰላችሁ? ስንቶች መስቀሉን አነይ ብለው ነጠላውን አለይ ብለው ቅዳሴውን አንስማ ብለው ምናልባት ስለ ቋንቋ ብቻ ብለው ሰው ገለው ሞተር ላይ አስረው ደሙን እያፈሰሱት ቀኑን ሙሉ ከተማ ለከተማ ሲያዞሩ አሉ መሰላችሁ? ምንም የማያውቁ ሕፃናት ፈቅደው ባልተወለዱበት ሲታረዱ እያያችሁ አሳዝናችሁ። መርጠው አማራ አልሆኑ፣ መርጠው ትግራዋይ አልሆኑ፣ መርጠው ሶማሌ አልሆኑ፣ መርጠው ከማሻሉ መርጠው ቡጃው መርጠው አፋሩ ባልመረጡበት እናቶች ባለማውቁት ርዕዮተ ዓለም ለምን ይጨፈጨፋሉ? ወገኖቼ የገሌ ልጅ ከመባል በላይ የእግዚአብሔር ልጅ መባል አይበልጥባችሁም? የእግዚአብሔር ልጅ መባል እኮ ይበልጣ። ታላቁን ጸጋ ሰጥቶናልና ክርስቲያኖች፣ የወንዜ ልጅ መባባል የወገኔ ልጅ መባባል በራሱ ኃጢአት አይደለም፣ ክፉ አይደለም። በፍጹም መጽሐፍ ቅዱስም ይሄን አይነቅፍም። የወንዜ ልጅ በመባባል ግን የራስህን ወገን አቅፈ የሌላውን ግን አንቀህ መኖር ግን እግዚአብሔር ይጠላዋል። ወገኔ ነው የምትለውን ጠቅመህ ወገኔ ቋንቋ የተናጋሪ አይደለም የምትለውን ማባረርን ግን እግዚአብሔር ይጸየፋል። በቸርነቱ ይጠብቀን፣ በአጸደ መቅደሱ ይሰበስብን፣ ስሙን እንድንጠራ ቃሉን እንድንሰማ ይረዳን። የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት ለቅዱሳን ሐዋርያት ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከመቤታችን ከቅድስት ድንግል ማርያም
بركتنا رديت لو لاتشن ميسافن آمين صلوتو بركتو أما لجنتو بهو لاتشن درنا هاريو كدوس باولوس باندنيا قرنطوس ملكت ميرافاند ودراس راسوس تلاي إذا كانت أعلم كريستوس تكفلوان لندي وينم كريستوس تكفلوان لندي يالاتشو يكورونتوس ما هيبرم إمنان النو مكنياتو دمون دينو ورد تولد تتأمك موتى تنسى يميلوني مسراج كسمو بوهالا يقرنطوس مئمنا بجيتاتشي نعممو بل جنة تمكت لرست لمنغست سمايات تاجو بسغاونا بدمو عملاكاتشي ننتوهادو مقبار مسرات بتروفات مادك بسرعات منور جمعو تكيت كوية بوهالاقين بزو سرعات وچين ما فالس جمعو اندو يوزاو چكراتشو بمرافان دلائي تتكسجو نبرج من سلايا عمدتو مسلاتشو وغن وغن بودن بودن يلايو عندان روچو اني يباولوس ني مالت جمعو عندان روچو دمو اي نيا يباولوس اي دلنم ارنيا ييسوس نين ميلو ونو دمو ليلوش متولاج نيا يباولوس اي دلنم ارنيا يا بلوسنن علو ليلة رد ليلة قل قايت الرو درمو ليلوش مطلعك إنيا يباولوس مايدلن إنيا يباولوس مايدلن إرنيا يكيفانن يبيتروسنن يالو بودن بودن يمسرتو منقاو ناس جنكو من لعاية نافزو يانجزي كدوس باولوس يجين ملك تلاك اللاجو نانتا بباولو السمان مناجو اندي نانتا باولو السمستتمكاجو اندي باولو استكالا باولو استكالا يميا صدقو كوك زيابير نوالاجو نا اني باولو سني اني باولو سني اني يكيفاني كتبا بلاجو ما انجرياوس يمّا يكفلون عندون كريستوس كفلاتشو تالا على جونا يمّا إراف عندين من إراف مدبيع رئيس كريستوس تكفلون لنا بلو جمّر كريستيانوج كبريق باونا سمو كف كف يبلنا يتاتشن مدهن يتاتشن يسوس كريستوس بمسك الله يتسكلو سيموت اندي تندموت تاستاوس اللاتشو السون بماستاوس لجمر يقول اللاتشو اندمت مك املك واتك الدوس يوهانس جيت هاتشين بمسك الله سيموت انقطو عالتو قرد اندي نبيو اندي إسحياس بمقاز عالتسن التكب اندي ولدتو ومبنيوش چنوشو عالتسن فرد تاليان ديث نو يموتو كالاجوهي أكالون سايكفل نو يموتو سونتون سايلياي نو يموتو عطنتو عالتفلتن سونتو عالتلياي عالتقرارتن عالتفلالتن من مالتن أكالون عالدادرون يموتو سونتون سايكفافل نو يموتو
يزي تأمرت يزي ملكت يزي تنهرت من يمسلاتو الكريستيان يولاتو بمسكالاي بموتو يتمسرتج أكابو يمتهو بيد الكريستيان عالج أيو سيموت أكالون دال تكفل أتنتون دال تفلت سونتون دال تقررت اندال تلعي أكالو يهونج بسقاو مقرس بدمو مفسس يتمسرتج أكالو يهونج بيد الكريستيان بابنم بابن اندل ما تلعي سيعمل الكتن أكالون سايلي أي أم دابلوني موتو لزينو كريستوس تكفلو اللن دي يالا جو إني يغليني مالت ما يال تكفلون عن دوني يسوس كريستوس المكفلنو كريستيانوج انقواني جيتاتشن آكال انقواني جيتاتشن سونت سكيلا ستاو ساتشو جيتاتشن يلب ساتين برتشو كميس انقوا سرى وطنات سياد غابراو متالك اندال تكفلت جالان بباتشو ايهودنا روماويان اتات اتات الان نوسدات انجي ان نكفلات كوارت لزينو لمن دنوك أميسو هل تكفرتشو لمن دنوك أميسو هل تسنتكتشو ليكو يوهان نسافور كنديلا على باشي هو لكريستوس مئمنان منتو يا كريستوس لبسوتشو ما مئمنان ناتشو يا لبسو عالم السنتقو يا نعلم السنتق عجي نبو ملكتنو لبسوتشو نلا لبسو تبتشاقوال اللم يتبالنو በምግባር ስናጌጥ በትሩስፋት ስናሸበርቅ ጌጦቹ ያደርገናል እኮ እዩ ልብሱ አልተቆረጠችም እንዴት እኛ እንቆረጣለን ልብሱ አልተሰነጠቀችም እንዴት እኛ እንሰነጠቃለን ልብሱ አልተከፋፈለችም እንዴት እኛ እንከፋፈላለን ልብሶቹ ነና እናንተ ወገን ወገን የምታበጁ ሰዎች أره لبسونا تقددو بيت ما يبره مئمنا لناتل ايو بيت كريستوسنا تقفلو بيت وغنو تشي سوستن يانا غرلاسا ياجو كريستوس كأني جوننا غراجون زرغتو يتسكنو ترئيت لياسا يمسواتشونو يا مواغوات فاشن يا وطا مسواتو يهون ليكو كدوسات ناتيو سنديلا كأني جوني زرقاو كدمت هزبن ايهودن سيترانو إلا جيرها جوني زرقاو عديس مجوچون احزابن ياكفنو إلا كريستوس يتسكلو يتبتنو لمسف سبنو ዲያብሎስ በዚህ ዘመን የሚሰራው የተሰበሰበውን እየበተነው ነው ክርስቶስ የተገለጠው የተለያየውን አንዳደረገው ዲያብሎስ በመጨረሻው ዘመን የሚሰራው አንድ የሆነውን ሲለያይ ነው ወገኖቼ በቀኝ እጁ የተጠሩ ቀደምት ሕዝብ አይሁድ በግራ እጁ የታቀፉ አዲስ መጮቹ እኛን ማን ያልታቀፋል ማን ያልተጠራል ማን ያልተሰበሰባል ማን ወደዚህ ግብዣ የተደፈተራል መጽሐፍ ቅዱስ እንዲላል ኦርቶዶክሳውያን ከወገንም ከነገድም ከቋንቋም ወጅተሃልና كبري قبها اللي لا تدو سوانس برايو يالتو عجنة قديل لم لمن نعي اللي نبتم تلع الله جوان دان دو جاتو يالتو كفت عنقوا اللم يتقفت ترق عنقوا اللم يتوارر وقديل لم كوغنم
ከቋንቋም ከነገድም ዋጅቶ አንድ ሊያደርግን የተሰጠለው ክርስቶስ ኦርቶዶክሳውያ ስትጠመቁ የሆነ ሰፈር ሰው አይደለም የምትሆኑት ወቁ ስትጠመቁ ክርስቶሳዊ ነው የምትሆኑት ስትጠመቁ የሆነ ክልል ሰው አይደለም የምትሆኑት ስትጠመቁ ሰማያዊ ነው የምትሆኑት እንዳትረሱ አንዳንዶች ይህችን ቤተክርስቲያን የሆነ ሰፈር የሆነ መንደር የሆነ ክልል ይሰጧት ይፈልጋሉ እሺ እቺ ቤተክርስቲያንስ ይበሉ እሺ የሆነ ሰፈር ትሁን እኔን የሚያሳዝነኝና የሚደንቀኝ ግን ያቺን ሰማያዊት ኢየሩሳሌም ያቺን መንግስተ ሰማያት የትኛው ክልል ያደርጓት ይሆን የትኛው ሰፈር ያደርጓት ይሆን አያፍሩም እኮ ክልል አስራ ምናምን ያደርጓት ይሆናል አረ እግዚአብሔር ይማራቸው እነ ጆን ማካርሲስ የሚባሉ ሰው ነው እኔ ያስተማሯቸው አንዳንዶችን በዚህ ምክንያት ማይተባቸውን አስበቀሷቸው አንዳንዶችን በዚህ ምክንያት ቤተክርስቲያንን እንዲቀየሙ አደረጓቸው ወገኖቼ ወንጌ በኢየሩሳሌም ወንጌ በይሁዳ ወንጌ በሰማርያ ወንጌ እስከ ዓለም ዳርቻ ነው የተሰበከችው ቋንቋው መፋቀሪያ ነው መቋፈሪያ አይደለም ቋንቋው መተቃቀፊያ ነው መተናነቂያ አይደለም ቋንቋው መስደቂያ ነው መተዳደሪያ አይደለም እግዚአብሔር በገለጠው አንተ የምትመጻደቀው ምን ሆነ ነው ልትጸድቅበት የሰጠህን ልታቃጥልበት ለምን አደረከው ወገኖቼ የክርስቶስ ፍቅር ቋንቋ አይለየው የክርስቶስ ፍቅር ድንበር አይነድበው የክርስቶስን ወንጌል ባህል አልያዘው ወደ ሁሉ ነው የመጣው ታዲያ ይቺ ቤተክርስቲያን የትኛውን ወገን አባረች የትኛውን ቋንቋ ናቀች የትኛውን ሰፈር አጥላላች ይህማ ክርስቶስን መክፈል ነው ወገኖቼ ቅዱስ ጳውሎስን አብነት አድርጌ ልንገራችሁ እንዲህ ይላል ቅዱስ ጳውሎስ እኔ አለ ስለ ዘር ንጽህናው ሲናገር እኔ አለ በስምንተኛው ቀን የተገረዝኩ አብርሃማዊ ነኝ አለ አንድ ሁለተኛ እኔ አለ በያዕቆብ በእስራኤል እስራኤላዊ ነኝ አለ ሁለት እኔ አለ በኢቡር እብራዊ የተባልኩ ነኝ አለ ሶስት እኔ አለ ወገኔ ከከበረ ከብንያም ወገን ነኝ አለ አራት የዘር ንጽህና ይሄን ያህል ነበር አለ በዘር ንጽህና ብቻ አይደለም በኦሪት በህግ ስለሚገኝ ጽድቅ ብትጠይቁኝ አለ ያለ ነቀፋ ነበርኩ አለ የዘር ንጽህና ብቻ አይደለም ምርት በህግ በኦሪት ስለሚገኝ ጽድቅ ነቀፋና ትችትም አልነበረብኝም አለ ሁለት ሶስተኛስ ይሄ ብቻ መስሏችኋል የቅዱስ ጳውሎስ ነገር ሶስተኛው ስለ ቅንዓት ብትጠይቁኝ ፈሪሳዊ ነበርኩ አለ ሶስት እግዚአብሔር ያሳያችሁ የዘር ንጽህና የምግባር ማሸብረቅ ደግሞ ቅናት የታጠቀ ልጅ ነበር ጳውሎስ ግን እንዲህ አለ መጨረሻ ላይ እቺ ብቻ ስሙኝ በሞቴ ምን ይላል መሰላችሁ አዎ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ እውቀት ነገር ሁሉ ጉዳት እንዲሆን ቆጥራለሁ አለ እደግመዋለሁ አዎ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ዕውቀት ነገር ሁሉ ጉዳት እንደሆነ ቆጠርኩ አለ የትኛው በስምንተኛው ቀን የተገረዝኩት አብርሃማዊነቴ
ክርስቶስ ጋር ካላደረሰኝ ክርስቶሳዊ ካላደረገኝ ግዝረቴ ጉዳት ብቻ ነበረች አለ። አዎ ግዝረቱ ያለ ጥምቀት ጉዳት ብቻ ነበረች። አብርሃማዊነት ያለ ክርስቶሳዊነት ጉዳት ነበር አለ። የዘር ንጽህናዬ ብቻውን ያለ ኢየሱሳዊነት ጉዳት ብቻ ነበር አለ። አዎ ኦሪቴ ያለ ወንጌል ጉዳት ብቻ ነበረች። የፋሲካዬ በግ ምጎትተው ያለ ስጋውና ደሙ ጉዳት ብቻ ነበር አለ። በኦሪት ያገኘው ጽድቅ ጸጋ ሲገለጥ ጸጋውን ካልተቀበልኩ ጉዳት ብቻ ነበር አለ። ጸጋስ ይመጣል ወይ ነበር? ጸጋው ሲገለጥ ግን ያ ጥላው የነበረው ጉዳት ሆነብኝ አለ። እስኪ ወደኛ እናምጣው። ጨክኝ ይህን ስላችሁ እስኪ ስሙኝ ወገኖቼ። አማራነት ብቻው ያለ ክርስቶሳዊነት ጉዳት ብቻ አይደለም። ጥሩ እኮ ነው አማራነት። ኦሮሞነት እኮ ጥሩ ነው። ትግራዋይነት እኮ ምርጥ ነው። ክርስቶሳዊነት ከሌለበት ግን ምን ያደርጋል ብቻው? ይሄው አሁን ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ውቀት የሚበልጠው ሲመጣ በሚያንሰው ብቻ መኖር ጉዳት አይደለም ወገኖቼ። የሚበልጠው አንድ ካደረገ የሚያንሰው እንዴት ለያየ? የባህሪ አምላክ ኢየሱስ ክርስቶስ ካዋሃደ አክቲቪስት እንዴት ለየ? ዮሐንስ አፈወርቅ እንዳለው ፀሐይ ሲወጣ በሻማ መቀመጥ ጉዳት ነው። ፀሐዩ ሲወጣ ሻማ መፈለግ እኮ ጉዳት ነው ወገኖቼ። መንግስተ ሰማያት ይያለች በዚህ ድንበር መጣላት እኮ ጉዳት ብቻ ነው። ሰፊው ይያለ በጠባቡ መተናነቅ ጉዳት እኮ ብቻ ነው። ይሄው አዎ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ውቀት ነገር ሁሉ ጉዳት እንዲሆን ቆጥራለሁ። ዋናው ተታችሁ በሚያንሰው ነገር እንዴት ተናነቃችሁ እናንተ? ወገኖቼ የእግዚአብሔር ቃል እንዲህ ይላል፣ ክርስትና የአንድነት ኃይማኖት ነው። ለዚህ ነው ዓለም የሚጠላው። አብዛኛው ከክርስትና ጋር እንዲቆራረጥ የሚፈልገው ለምን እንደሆነ ታውቃላችሁ? ዓለም በከፋፍለ ግዛ ስለሚያምን ግለኝነትን አጥብቆ ስለሚመክር አንድነትን ይጠላል። አንድ ሲሆኑ ዓለምን እንደሚያሸንፉ ስለሚያውቅ ይበታትናቸዋል። ኦርቶዶክሳዊት ቤተክርስቲያን ለምን ትጠላለች ካላችሁኝ የአንድነት ምሰሶ ስለሆነች ነው። ይህን ግን ያስተማረን ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር አንድ ያደረገውን ሰው አይለየው ይላል። ለጋብቻ ብቻ የሚጠቀስ ይመስላችኋል? እናንተን እንዳንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቅርብ አጭቻችኋለሁ ይላል መጽሐፍ ቅዱስ። ወገኖቼ ስጋውን በመቁረሱ ደሙን በማፍሰሱ አንድ አድርጎናል እኮ። ማን ይለየና? እግዚአብሔር አንድ ያደረገውን ሰው አይለየው፣ መሪ አይለየው፣ ካድሬ አይለየው፣ ፖለቲከኛ አይለየው፣ አክቲቪስት አይለየው፣ የሚጠፋ ርዕዮተ ዓለም አይለየው። ብዙዎች ለሚጠፋ ርዕዮተ ዓለም ክርስቶስን ጣሉት። ለሚቀር ፍልስፍና የማይቀረውን ኢየሱስ ክርስቶስን ተዉት። ትላንት ታይተው ዛሬ ለጠፉት ትላንትም ዛሬም ለእስከ ዘላለሙም ያው የሆነውን ጀርባቸውን ሰጡት፣ መስቀላቸውን በጠሱት፣ ቤተ ክርስቲያኑን አቃጠሉበት። ትላንት እንዳደረጉት ዛሬም አደረጉት። ትላንት እኮ አይሁድ ለምን እንደሰቀሉት አታውቁ? ለምን ሰቀሉት? ወጋችንን ይሽርብናል ብለው እኮ ነው የሰቀሉት። ለምንድን ነው ቤተ ክርስቲያኑን የሚያጥላሏት? ቋንቋችንን ታጠፋለች ይላሉ። ምን ታጠፋለች እሷ? ባህላችንን ያበላሽብናል ብለው ሰቀሉት። የሌላ ባህል ታመጣለች ይሏታል። ምን አደረገች እሷ? አንድነታችን ይሸረሽርብናል፣ በዚህም ምክንያት ለሮማውያን ቀኝ አገዛዝ ያበረታታል ብለው ሰቀሉት። ዛሬም ይሄው ሰውን አንድ አድርጋ ይዛ የኛ የሆነውን ነገር ትሸረሽርብናለች ይሏታል። ምን አደረገች? ምን አደረገ ክርስቶስስ?
አንድ ያደረገውን የሚለየው የሚበልጠው አንድ ካደረገን የሚያንሰው እንዴት አተናነቀን ወገኖቼ? መጽሐፍ ቅዱስ እንዲላል ክርስትና ያንድነት ሃይማኖት ነው። አይሁዳዊ ወይም የግሪክ ሰው፣ ባሪያ ወይም ጨዋ፣ ሴት ወይም ወንድ የለም። የተጠመቃችሁ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ነው የሚለው። አንድ ሰው ናችሁ። አንድ ኮነ ከሰሜን ነው ከደቡ ከምዕራብንም ጣ ከምስራቅ የተጠመቀን ሁላችን የቆረብን ሁላችን የትኛውን ቋንቋ ተናጋሪ የትኛውን ባህል ነው አንድ ሰው ሆነና ክርስትና የትኛውንም ባህል አይጨፈልቅም። የትኛውን ቋንቋ አይንቅም። ላሳያችሁ እንደ መጽሐፍ ቅዱስን ቃል ቅዱስ ጴጥሮስ ያለውን አይሁድ እንዴት አድርገ አዛብን የግሪክ ሰዎችን ታስተምራለ ብለው ቅዱስ ጴጥሮስን ወቀሱት። ቅዱስ ጴጥሮስ ምን አለ? ከሰው ወገን ማንንም ቢሆን ርኩስና የሚያጸይፍ እንዳለ እግዚአብሔር በራ ያሳየኛል። የምንጸየፈው ቋንቋ የለም ንገሯቸው። የምናፈቀረው እንጂ የምንንቀው ሰው የለንም። የምናከብረው እንጂ የምንጸየፈው ወገን የለም። ክርስትና እንደዚህ ነው። ቀረበ እንጂ ሁሉም እንደተገፈተረ ማንንም ያስብ ወላይታ ይሁን ከምባታ ከማሻ ይሁን ሺናሻ ቡርጂ ይሁን ጉጂ ትግራዋ ይሁን ጉራጌ አማራ ይሁን ኦሮሞ ይጠመቅ ይቁረብ ደግሞም ሰው ይሁን እንጂ ንጠመቅ እንጂ አንድ ሰው ናችሁ ነው የሚለው። አንድ ሰው እኮ ከተሰነጠቀ ይሞታል። ከተከፋፈልን እኮ እንሞታለን ክርስቲያኖች። አንድ ሰው ነው። ማንም ትንቁ ይሆን? የምትንቁት ሰው ካለ ኢየሱስ ክርስቶስን ከፍላችሁታል። የምትሸሹት ቋንቋ ካለ በእውነት ኢየሱስ ክርስቶስን ለይታችሁታል። አዎ አንድ ነን የምትሉት እናንተ ኦርቶዶክሳውያ አንድ ነን የምትሉት ካንድ ማይጸን ነው ስለወጣችሁ አይደለ? ዓለሙስ አንድ ነን የሚለው ካንድ ማይጸን ወጥቶ አይደለ? እሰይ ጥሩ ነው። ካንድ ማይጸን ስለወጣችሁ አንድ ነን ማለታችሁ ልክ ነው። እኔ ግን ሌላ አንድ ማይጸን ላሳያችሁ። ከእናታችሁ ማይጸን በላይ የእናታችሁ ማይጸን ለዚህ ምድር አስገኝቷችኋል። የጥምቀት የዮርዳኖስ ማይጸን ግን ለመንግስተ ሰማያት ወልዶናል። ከእናታችን ማይጸን በላይ አንድ ያደርገን የጥምቀት ማይጸን አለ። ከማይጸነ ዮርዳኖስ ተወልደናል። ከአብራከ መንፈስ ቅዱስ ተገኝተናል። ከአባታችሁ ዘር ከእናታችሁ ማይጸን ስለወጣችሁ አንድ ነን ያላችሁ እኔ የሚበልጥ ዘር ላሳያችሁ። እሱም ኢየሱስ ክርስቶስ የማይጠፋ ዘር ነው። እሱም የመንፈስ ቅዱስ አብራክ ነው። የማይለወጥ ውብ የሚሰነግል መንፈስ ቅዱስ ነው። ታዲያስ ከሚበልጠው ማይጸን ከዮርዳኖስ ከሚበልጠው አብራክ ከመንፈስ ቅዱስ ከተገኛችሁ እንዴት የሚያንሰው ነገር ሊያያችሁ? በሚበልጠው ነገር የተገመዳችሁ በሚያንሰው ነገር ትለያያላችሁ። ምናልባት አንድ ማዕድ እኮ በልተን ያደግነን ብላችሁ ይሆናል አንድነን የምትሉት። እሰይ እንኳን አንድ ሆናችሁ። እኔ ግን ሌላ ማዕድ ላሳያችሁ። መጽሐፍ ቅዱስ እንዲህ ይላል፣ አንዱን እንጀራ ስለተካፈልን እኛ ብዙዎች ብንሆንም አንድ ሥጋ ነን ይላል። በአንድ ርፈ መስቀል ይቆረብን በአንድ ማዕድ ገበታ ስጋውን የበላ በአንድ ጽዋ የተጎነጨ እኛማ ብዙዎች ስንሆን ስጋ ነን። አንድ ስጋ የሆኑት አይደል አሁን የሚጋደሉብን የነበሩት? አንድ ማህሌት የሚያገለግሉ አንድ መቅደስ የሚቀድሱ በአንድ ርፈ መስቀል ይቆረቡ። እነሱ ባለማተቦቹ አይደል የሚጋደሉት? ለሚጠፋ ሪዮት ዓለም ያልኳችሁ ለዚህ ነው። ሁሉም ይጠፋ ሁሉም ያልፋ። አዎ አይሁድ በዝሮት ተበትነዋል። አዎ
نيرون قيصر راسون براسو اطفطوا آو أريوسم أنجتو تزرغفو موتوا آو قيصر داكيوسم لكريستيانوچ يكلكلون مقابراتو بوفوت تبلتو موتوا آو فاليريان قداو تغفو لطاوت بيت مالكيا تدرغو موتوا የእስራኤል ልጆች በውሃ ውስጥ እየሰጠሙ እንዲመጡ የፈረደ ፈርዖን በውሃ ውስጥ ሰጥሞ ሞቷል። እነኖይ የማልፍ ሪዮት ዓለም የለም። ኮሙኒዝምም አልፏል። ኢቮሉሽንም አልፏል። የትኛውም ሪዮት ዓለም እንዳትመኩ። ያልፋሉ። የማልፈው ትላንትም ዛሬም ለስከዘላለሙም ياومي هونو يسوس كريستوس بيتشار يم مالفو نيازونجي لم يالفو لمن تكابل اللاجو يم مالفو يال اللاجو بم مالفو سوتت اللاجو توبا كاج دمون سلافسسو بلاجو دم اتافسسو انان تتارغو تاللاجو بيار لمن ناكرو فلسفنا ايتاو يا حسابون ما يقف نو ما سرداجو من علامات نجي انداتفطروا اغير بغير قدمه كتباتون نو من سطاجو لم يالف نجر يمالفون زلالماويون رست انداتاتو نو من اساسباجو سلم يالفو بلو سنتوچ يسون سغا قلو عما تشون اسكري اللي عدرقو سلفي فوتو تنسو اللاتشو مسلاتشو سنتوش مسكولونا النيبلو نتالاونا الليبلو كداسيونا النسمابلو منالبات منالبات سلفانقا بيتشابلو سو قلو موتر لا ياسرو دموني يافسسوت كانون مولو كتمالا كتماسي عزوروانو مسلاتشو تو يي زمن يلقصو زمن يونيلي دراتاچنن يمرقيا زمن يونيلي يمالقشا زمن يونينجي يمازنيا زمن يونينجي يمن اسرش مچيو نو يمن چفرا نو يمن كونسرت نو سيهون تنبركخن مهلا مدرس نو سيهون اجوچاچنن زرغتن مارن يقربلن مالت نو منم ما قوصانا فقدوا بال تولدوبت سيتاردو يياياچو اساዝናچو مرطاو امارا لونو مرطاو تگراوا يالونو مرطاو سومالي يالونو مرطاو كماشاو مرطاو بوجياو مرطاو افارو بال مرطوبت ناتوچ بال ماو قطر يوت عالم لمن يچفچفال ساو بمولاچن انقوان انقوان دوگن مصاف قدوساچو ستگلطوت እንስሳትን እንደየወገኑ ፈጠረ ይላል አን ባየር ሚበሩ በደረት ሚሳቡ በክንፍ ሚበሩ በባህር ሚበሩ እንደየወገኑ እጽዋትንም እንደዚሁ እንደየወገኑ አደረገ ይላል ሰው ጋር ሲደርስ ግን ወንድና ሴት አድርጎ ፈጠራቸው ይላል ወገናችን እኮ አንድ ነው ከየት ሚምጣ ብቻ ሰው ይሁን አንድ ነው ወገኖቼ የገሌ ልጅ ከመባል በላይ የእግዚአብሔር ልጅ መባል አይበልጥባችሁ የእግዚአብሔር ልጅ መባል እኮ ይበልጣ ታላቁን ጸጋ ሰጥቶናል ክርስቲያኖች የወንዜ ልጅ መባባል የወገኔ ልጅ መባባል በራሱ አጥያት አይደለም ክፉ አይደለም በፍጹም መጽሐፍ ቅዱስም ይሄን አይነቅፍም የወንዜ ልጅ በመባባል ግን የራስህን ወገን አቅፈ የሌላውን ግን አንቀህ መኖር ግን እግዚአብሔር ይጠራዋል ወገኔ ነው የምትለውን ጠቅመህ ወገኔ ቋንቋ የተናጋሪ አይደለም የምትለውን ማባረር እንግዲህ እግዚአብሔር ይጸየፋል ተው እናንተ ሰዎች ካገሪቷ መምራ እስከ ቤተ ክህነት ያላችሁ እባካችሁ ኢየሱስ ክርስቶስን አትክፈሉት እንዴ አንድ ወንዝ እኮ ተራጭተን ያደግነው ካላችሁ እንኳን ጥሩ ነው እንኳን አንድ ወንዝ ተራይታችሁ አደጋችሁ እኔ ግን ሌላ ወንዝ ላሳያችሁ ጌታችን ጎኑን ሲወጋ የወጣ ወንዝ አጣውት
የሰፈራችሁ የመንደራችሁ ወንዝ ጊዜያዊ እድፋችሁን አጥርቶላችሁ ይሆናል። ለጊዜያዊው እድፍ ማንጫ ሆናችሁ ይሆናል። ይህ ወንዝ ግን የፈለቀልን ወንዝ ግን እርኩሰታችንን የስጋ የነፍስ የህሊና እርኩሰታችንን ግን አጥርቶልናል። አንድ ሸት ቀጥፈናላችሁ ሰይጣን ነው ቋንቀጣችሁ። እኔ ሌላ ሸት መስቀል ላይ ላሳያችሁ። ከዚህ በላይ ምን አለላችሁ? አንዱ አጠጥተን ያደግነው ባላችሁ አንድ ደም የጠጣችሁ ታይበቃችሁም ወገኖቼ። የጌታችን ፍቅር ያለ ቋንቋ ልዩነት ከተሰበከ የክርስቲያኖች ፍቅር ምን ቋንቋን ቆም ያደርጋል? ያለ ቋንቋ ንፋቀ ቋንቋችንን እንደያዝን ንዋድ። የጌታችን ፍቅር ያለ ባህል ልዩነት የተገለጠ ከሆነ አንዳችን ያንዳችን ይያከብርን ምን አልብን ነው ረጅም ጊዜ አንድ ነው በጣም ቋጭር ነው። ያው ምን ፋሎት እኮ ናት። ዘመኑ አጭር ነው። ጻድቁም ወደፊት ይጽደቅ ርኩሱም ወደፊት ይርከስ ዘመኑ አጭር ነው ነው የሚለው። አጭር ነው በጣም አጭር። እንኳን ለመጣላት ለመፋቀር ማይሆን አጭር። ከላይ ሲለብሱት ከላይ የሚያስበርድ አጭር፣ ከላይ ሲያረጉት ከስር ውርጭ የሚያስጠበጥም አጭር። ለዚህ ብላችሁ ትገፋፋላችሁ፣ ለዚህ ብላችሁ ትተናነቃላችሁ፣ ለዚህ ብላችሁ ትሞቱላችሁ አላችሁ ለማታውቁት የሞተላችሁ ኮመርዲቶ መታውቁት ነው። ለማታውቋቸው ሲረኞች ምን እንደሚያደርጉ ለማታውቁት ፊልም ለሚሰሩ ሰዎች ስታውኗቸው ለሚገዷችሁ ስትከተሏቸው ለሚሸሿችሁ ስታጨበጭቡላቸው በጥፊ ለሚያጮሏችሁ ተው። ክርስቲያኖች የሚበልጠውን ያዙት እንጂ አካባቢን ምክንያት በማድረግ ጎጠኞች ከሆናችሁ ኢየሱስ ክርስቶስን ገብራችሁታል። ቋንቋን ምክንያት በማድረግ ብሔርተኞች ከሆናችሁ ኢየሱስ ክርስቶስን ከፍላችሁታል። ዝምድናን ምክንያት በማድረግ ጎሰኞች ከሆናችሁ ኢየሱስ ክርስቶስን ከፍላችሁታል። ቅርጽን፣ ከለርን፣ ቀለምን ምክንያት በማድረግ ዘረኞች ከሆናችሁ አሁንም ኢየሱስ ክርስቶስን ትከፍሉታላችሁ። ናን አሁን በኢትዮጵያ ዳርቻዎች ምን ሰማቸውን አፈናቃዮች ምታወግዙ በብዕራችሁ ግን የራሳችሁን ቋንቋ ለማስቀመጥ ይያላችሁ በብዕራችሁ ምታፈናቅሉ ኢየሱስን ከፋዮች አይበቃችሁ? እድጅ ያለውን ውስጥ ምታመጡ በሽተኞች እናንተ አትታከሙ። ሐኪሞቹ እኮ ታማሚ ሆነ እስከመቼ እየከፈሉ እስከመቼ እየቆረጡ አይሁድ ያላደረጉትን እስከመቼ እየሰነጠቅ ነው እንኖራለን መጽሐፍ ቅዱስ እንዲህ ይላል፣ በሰውና በወንድሙ ከርሱም ጋር ባለው በመጻተኛው መካከል በጽድቅ ፍርዱ በፍርድም አድሉ አታድርጉ ይላል። በእንግዳው በመጻተኛው መካከል በእውነት ፍርዱ። ስለ ቋንቋችሁ ብላችሁ ሌላውን አትገፍትሩ። የእናንተን እየጠቀማችሁ ሌላውን አታዋርዱ። በእውነት ፍረዱ። ወገኖቼ አንድ እግዚአብሔር ቃል ጨምሬ ላንብብላችሁ። እንዲህ ይላል፣ በአገራችሁ ውስጥ ከእናንተ ጋር እንግዳ ቢቀመጥ ግፍ አታደርጉበት ይላል። አደራችሁን እናንተ የልኩ ነዋሪዎች ክርስቲያኖች ግፍ እንዳታደርጉ። እንግዳ ከእናንተ ጋር ቢቀመጥ ግፍ እንዳታደርጉበት ብቻ አይደለም ይላችሁ፣ ከእናንተ ጋር የሚቀመጥ እንግዳ እንደ ሀገር ልጅ ይሁንላችሁ ይላል የእግዚአብሔር ቃል። እንደውም እንደ ራሳችሁ ውደዱት ይላል መጽሐፍ ቅዱስ። እንደዚህ ነው የምንኖረው እኛ። ንገሯቸው፣ እንደ ራሳቸው መውደድ ባይችሉ ቢያንስ እንደ ጠላት አይቁጠሯቸው። እንደ ጠላት መቁጠር ባይችሉ እባካችሁ አታፈናቅሉ በሏቸው። አለማፈናቅል እንኳን ባይችሉ ቢያንስ ጥቂት እንዲኖር እንኳን ፍቅዱለት። ለምን ይገርሙታል ወገኖቼ? ሰው እኮ ነው። እንስሳ እንኳን ማረገው አንበሳ ከመቼ ወዲህ ነው አባሮት የሚያቀ? አይ ሰው ከእንስሳ አነሰ ይሏል ነው
يطر يرزم يكسر يوفر يطقر كاي هون بيتشا سو يهون انجي من نو انت عند ايتوبيا يلك ميلو الله باعناتاچين براساتچين لا يالو قمال ويم تباي بيتقور كوجباتچين سر يالو تباي دغمو بينطا ياو تباي تباي نو يلا ايهنياو سيانقلقلو صبور لا يوطا صحاي قطقطو تقورا ايهنياو دغمو باغاتامي زاو استدبك صحا ماغنيو منطا انجي ما يتر يرزم يوفر يكسا سوكو ناد كريستيانوچ بزي زمن يالو سوچين يواچو نانت اندنسو تامامي اندات هونو نو قدمن زغيتن علرغت من قدمنال عرفدنال انجي گن من نادرك وگنوچي يمن رتبت مريت انكوان بسفر بمندر ادرغوت اشيالناچو تونللاچو اسوال بقاچو بمريتو قمارالاچو دغمو اشاغرونا تانكونم بسفر ارغوت ايهننم زمالناچو تونللاچو ايال بقاچو بانكونم بسفر ارغوت ብልጽግናውንም በመንደር አወሩት ይሄንንም ዘማለ ይሄን አልበቃቸው ኳሱን ደግሞ እንደገና በሰፈር አደረጉት መዝናኛውን መገዳደ ያደረግነው መጫወቻው መተናነቂያ አደረግነው አለፈላቸው ሱንም ዘማለ አሁን የቀሩን ሁለት መጠበቂያና መሸሸጊያዎች ነበሩ እነሱን ደግሞ ይነቀንቁብን ጀመር አንደኛው ትዳራችን ነው አልሰማችኋቸው فتو يا مسيطو منيتا بيتاچو üst ሳይቀር ሲመጡ አጣዩዋቸው ስንቱን ፈቀዳቹ ነው ዝም የምትሉት منيتا بيتاچን ድረስ መጣው የዚህ ቋንቋ ተናጋሪ ስለሆነች ፍታት የሚሉ ሰዎች መጡ ሃይማኖት ያስተማረውን የሚወርዙ ለሚያፍሩት ዓለም ትዳርን የሚያፈርሱ ልጆች የሚበትሩ ይሄን ሲያደርጉ ቅምም አላቸው ታዲያ ክፎች አይደሉ ሰምተናል እኮ ስንት ባለ ስልጣናት ሚስቶቻቸው እንደፈጡ ሰምተናል ገና መኝታ ቤታችን ውስጥ ገብተው ልጆችን በትን ይዋ ተውትስ ቢያንስ ቤቴን እንኳን ተውልኝ እንጂ ቢያንስ ልጆችን እንኳን ተውልኝ እንጂ አስተምሬ ላሳድጋቸው አሳድቄ ልዳራቸው ልቋራቸው ፍቀዱልኝ እንጂ የተበተነ ትዳ ጎዳና የሞሉ ህፃናት ቤንዚን የሚስቡ ምርጥ ህፃናት እባካቸው አታባክኑብን በሏቸው ከሰሟቸው ንገሯቸው ይተውልን ቤታችንን እንኳን ሳይቀር ፍቶ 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 አቤት ግፈኞች እግዚአብሔር ያንዳደረገውን አክቲቪስት ይለየዋል ወይ ማለት ነው ማንንም አይለየውም እኮ ነው ያለው በስጋውና በደሙ የታተማችሁ እናንተ ስለሚያልፍ ፍርዮት ዓለም ጀርባ ተሰጣጣላችሁ ምን ይመለከታችኋል ፍቅራችሁ ነፍ ይያላችሁ ማሳደግ እንጂ ምን ይመለከታችኋል እንዴ በሰማያዊ ኢየሩሳሌም የትኛውን ቋንቋ የምትናገሩ ይመስሏችኋል ተው ክርስቲያኖች መጋባት በሁሉ ዘንድ ክብር መኝታው ንጹህ ይሁን ይላል የከበረ ነው አትፍቱ አትሻክሩ እጮኛቻችሁን አትተው በዚህ ምክንያት እንዳትሰሟቸው ለመለኮሳት የሚጠቀሰውን ጥቅስ ልትቀሰው እንዴ የተስማ ድምጽ ወይ ትራይ ገጽ ይላል ድምጿን አትስማ መልኳን ማተያት አትከታተሏቸው በዚህ በሞባይላችሁ አትተዋቸው አትስሟቸው አንድ ቤቷ የቀረችን እሷ ነበረች እቺ ቤተክርስቲያን አሁን ደግሞ የገሌ ቤተክርስቲያን የገሌ ቤተክርስቲያን ሊሉ ነው የሚፈልጉት ኢትዮጵያ ውስጥ እስካሁን ሰይ ተጠብቀናል በዚያ በአውሮፓ እኮ ጀርባ ተሰጣጥተዋል የትግራይ ቤተክርስቲያን የአማራ የጎንደር ቤተክርስቲያን
يرترى بيتا كريستياني بابا نولا جوال أرن غير واتشو كميار دوغار عينات أغيطوان بيتا كريستياني كفا فلوان كريستوس عند يادر رغاتن قوان قوائل يأيا وغن وچه اكزيابير عند يادر رغون قوان قوائل يوال اندي فتر عند يادر رغون سفر يوال اندي اكزيابير عند يادر رغون زر يوال اندي وشت نو اكزيابير قال بغرس اندي لاتوال وطاتوش سمو سيت بالوا بهوت سالة بهج يتأثرش ناتي لان ببالنا بمستر يتأثرش نات بهوت سالة بنت موت جني لا بالوا بي موت جني لا بالوا بي موت جني يود ده تشون تاجبا نسألنا ثالنا تلا يود ده تشون تاجبا إلا يود ده تشون تاجبا سيلجن دروتوي كلاو كيسوي مولاو فيتوي فكاو السو مرت تاجبا مالو توارن السو متفونو يالكو توارن وانا عمر تشنجين مني لنا وبايتو ممنا كممنا وغني ونجي أماراي ونجي أوروموي ونجي تغراواي ونجي غراغي ونجي سيداماي ونجي أي لن يامنا يتتمك يقرب اكزيابير انتسفا يميادرك سلاسين يميامن يهوننجي اكزيابير انتسيفال كريسيانوش እናንተ ክርስቲያኖች ከሆናችሁ እግዚአብሔር እንደሚነግራችሁ ኑሩ ወጣቶች እግዚአብሔርን ይወዳሉ ወይ ቅዳሴ ይልዳሉ ወይ ምግባር አለ ወይ ሃይማኖት አለ ወይ ለጽድቅ ይሆነኛል ወይ ነው የሚባለው ጽድቅ ነው የሚመረጠው መንግስተ ሰማያት ያስገባኛል ወይ ነው የሚባለው እናንተ ክርስቲያኖች እግዚአብሔርን በዚህ ሐሳብ እንዳታሳዝኑ ተጠንቀቁ ከእግዚአብሔር የተለየ ድምጽ እንዳትሰሙ እግዚአብሔር እንዲህ ይላል ታስተውሳላችሁ ሙሴ ታላቁን እግዚአብሔር ነብይ ቃል በቃል የተነጋገረው ሙሴ እህቱ ማርያምና ወንድሙ አሮን አሙት ይላል በምን ምክንያት ሙሴ ኢትዮጵያዊቷን አገባ ብለው አሙት አሳዝኑ አሙት እንዴት ኢትዮጵያዊቷን ያገባል ብለው አሙት እግዚአብሔር ተነሳ ምን አረገ ማርያምን በደም ጻነደዳት ይላል አሮን ግን ካህን ስለነበር በስውር ቀጣው ይላሉ ይብሉ ይመተርጉማ አዎ ካህናት በአደባባይ ይነቀፉ እደግመዋል ካህናት በአደባባይ አፍ አይከፈትባቸው ክርስቶስ እንኳን በህዝቡ ፊት ካህናቱን እንኳን ቀሰ ህዝቡ ካሰናበተ በኋላ እናንተ ምነት የሌላችሁ ብሎ በምስጢር ነው የገሰጻቸው በምስጢር ነው የወቀሳቸው እናንተ ኦርቶዶክሳውያን በሱ ውል የሚያናግራቸውን በአደባባይ የምትደፍሩ ምን ሆናችሁ ነው? አንዳንዶችን አልሰማችኋቸው ቅዱስ ፓትርያርኩን እንኳን በሚዲያ ቀርበው ሲሰሉ እግዚአብሔር ነፍሳቸውን ይማረው እንዲህ አይነቶቹን ታማሚዎች ምን ቢደክሙ ምን ቢያጎሉ ገር ልፈርቱ ብላችሁ ትርፋት አጡ ብላችሁ ካህናትን አትንቀፉ ቅዱስ ዮሐንስ አፈወርቅ ነው የሚለው እኔ አይደለም ማለት ጌታችን እንኳን አታሳውሱ ከፈሪሳውያን እግር ስር ቁጭ ብሎ ሲማር ሊቃነ ካህናቱ ሐናና ቀያፋ ከሚያገለግሉበት ቁጭ ብሎ ሲማር ይያወቃቸው ልባቸው ኩላሊታቸው ሳይቀር ያወቀ ቁጭ ብሎ ነው የተማረው ማን ጥለ ይዳል አንተ አባ ገሌ ነው ዛሬ የሚያቆርበው ይያሉ ተረክ ይያርበው መኪናቸውን ያስነሱ የሚሄዱ ምን አይነት ሰዎች ናቸው ክርስቶስ እንኳን ትታችኋቸው ሂዱ አላላችሁ ቁጭ ብላችሁ ተማሩ ቁጭ ብላችሁ ቁረቡ ቁጭ ብላችሁ አስቀድሱ የሚያደርጉትን አታድርጉ አለ እንጂ አትስሟቸው አለ እንዴ አንዳንዶች አሉ አቤት ግፈኞች በዚህ ዘመን ደግሞ ይመጡ መስዋዕቱ አርክም ብለው ክፉ የሚናገሩ ስለኛ ጽድቅና ስለኛ ብጽና ይመስልሃል መስዋዕት የሚያርገው እስካለም ፍጻሜ ድረስ ከእናንተ ጋር ነኝ ይላል መስዋዕቱ ሳርግ መቼም መቼ አይቀርም ቅዱስ አትናቴዎስ እንደተናገረው ገበሬ በጭቃ እጁ ስንዴ ቢዘራ ስንዴው አልበቅልም አይል ይላል በጭቃ እጁ ቢዘራው እንኳን ይበቅላል እስመ ካህን ህጹጸ መግባር ከመማይቶ ዘሰሙት ይላል ያባቶቻችን መጽሐፍ
عند ميقاتل سمنو مغبار غرلت ياللبت كاهن يلنا صغا مستتون اياقرطم اسو كل يقلط يشلال من اغبا كاغزابر غار سلاالو غنيونت سباكيوم كاهنو ماقرابيو اي ملكتن صغاو كن اياقرط اسات بن زوتري ندال يلا زليواويا اساتو هول يمندال ببل عام هيا كسرى دي بكانو افما انديت ايسرى يلا يوحنس افورق انيا بغوشنن سلرنياو من اغبا የበግነት ኑሮን መኖር ነው ስለ ቃላቱ እንጂ ስለ ህይወቱ ትኩረት እንዳታደርጉ አደረራችሁ ራሳችሁና በራሳችሁ ጉዳይ ላይ ብቻ ትኩረት አድርጉ እግዚአብሔር ጸጋውን እንደማያቋርጥ እመኑ ምክንያቱም ስካለም ፍጻሜ ከእናንተ ጋር ላይ ብሏቸዋል ካህኑን በስውር ቀጣው የሚለው ነው ይሄን የሚያስወራኝ ከዛ ግን ይውላችሁ ምን አላችሁ ባሪያዬ ሙሴ ላይ እንዴት ታጉረመርማላችሁ አላችሁ ለምን ኢትዮጵያዊቷን እንዴት ያደባል አይ ይዘረኝነት በምን አይነት መቅሰፍ ተቀስፎ ይሆን በምን አይነት ምትመቷቸው ይሆን እግዚአብሔር ቸርነቱ ነው መቼ ተሸክሞን ያለው አባይ ተባረክ እንዳሉት ቸርነት የሚባል ህግ አለው በዚህ ዘመን መጨረሻ ያሉት እነት ይሆን በትዛዝ ማልኖርን በቃሉ ማልኖርን ቸርነቱ ተሸከመን እንጂ ዚያ ቆመን እኮ ቸርነቱ ነው ማን ይቆማት ነበር ማን ንጣውጣው ማን ይቆማት ነበር እግዚአብሔር እድል ይሰጣው አንተ ምታከፈው ምን ሆነ ነው እግዚአብሔር እድል ከሰጠው አንተ አትቆጣው እግዚአብሔር ፀሐይ ካወጣለት አንተ አታጨልምበት እግዚአብሔር ለነሳ ጁዘርግቶ ከተጠቀው አንተ አትጠፈው ማን አንተ ማን አንተ በእግዚአብሔር ጽድቅና ትዕግስት የምትቆጣው ቅዱስ ጴጥሮስ እኮ እንዳለው ነው ለኛ ይሰጠው ለአህዛብ ደግሞ ይሰጥ ዘንድ እግዚአብሔርን መከልከል ይችል ዘንድ ኒ ማነኝ እኮ ነው ያለው እግዚአብሔር ስበካለኝ ማነኝ እኔ ተውም ነው እግዚአብሔርን ተዋት ብሉት አትከልክሉት እጁን አትያዙት ክንዱን አትጠፉት አው እግዚአብሔር ኢትዮጵያዊቷን የተቀበለው ኢትዮጵያዊት ወይ ምድያማዊት ስለሆነች እንዳይመስላችሁ ወገኖቼ ኢትዮጵያዊቷ ሲታረ እጆቿን ልካ የልጇ ጭን ውስጥ ከታ የልጇን ሸለፈት ባስገረዘች ጊዜ እግዚአብሔር ተቀበሏታ በቃ ኢትዮጵያዊ ወይ ምድያማዊ ኦሮሞ ወይ ማማራ የሞር ጉዳይ አይደለም የእግዚአብሔር ልጅ ይሆኑ እንጂ እንዴንም ያሳየን ትምርቴን ለመጠቅለል ጉዳይን ለመጠቅለል መጽሐፍ ቅዱስ ቅድም ነግሬያችኋለሁ አንዱን እንጀራ ስለተካፈል አንድ ስጋን ተባብለን ይለ አንድ ስጋ ኮነ አንድ ስጋ ከሆነን ደግሞ እንዴት እንጠላላለን ይሄው ትልቁ ጥያቄ መጽሐፍ ቅዱስ ኤፌሶን ምዕራፍ 5 ላይ ዋልቦ ጸልያ ስጋው ይላል ስጋውን ከቶ ሊጠላ ሚችል ማን ነው ይላል ስጋ ስጋውን ይጠላል እንደናንተ ማን ይጠላል አይኔ ጆሮዬን ይጠላዋል አፍንጫዬ አፌን ይቀየመዋል እናንተ እስኪል ጠይቃችሁ ጥርሴ እኮ ስንት ጊዜ ምላሴ ነክሶት ያቃል መሰላችሁ ምላሴ ግን አንድ ቀንም ልገንጠል ብሎኛ ያቀ እንደውም ረስቶት ይከተላል አብሮ መኖሩ አንድ ስጋ ነው ተው ክርስቲያኖች አንድ ስጋ እኮ ነን ምን ቋንቋ ተናገር ክብር እኔን የምትጠላ ተው ክርስቲያኖች እቺ ጣቴ ብትተላ ለሞት ስካል ዳረገች እንድረስ እኮ እቺ ጣቴ ብትተላ አልጠላትም እኮ እንከባከባታለሁ ክሊኒካ ብሪያት እንጋፈፋለሁ የበለጠ ትኩረት ሰጣታለሁ መጽሐፍ ቅዱስ ግልጽ ቃል ይናገራል ለሚጎርዱ ብልቶች እግዚአብሔር የሚበልጥ ክብር እየሰጠ አካልን አገጣጠመ ነው የሚለው የሚያጎሉ ሰዎች ቢኖሩ የበለጠ ትኩረት ነው የሚያስፈልጋቸው እናንተ ሚስቶች ሆይ የሚያጎሉ ስጋችሁ የሆኑ ባሎች ቢኖሩ መቆረጥ አይደለም መፍትሄው ሃይማኖት ስካሎን ድረስ ዝሙት ስካሎን ድረስ ሞት ስካሎን ድረስ አይቆረጥማ እና ምንድነው የበለጠ ፍቅርና እንክብካቤ ታማለቻ የኔ ሱሪ የት ጋር እንደሚቀደድ ምስጢር ልንገራችሁ ሱሪ አብዛኛውን ጊዜ የሚቀደደው ቁርጭምጭሚቴ ጋር ነው ለምን ይመስላችኋል ቀኝ እግሬ ይሄደ ግራ እግሬን ቁርጭምጭሚቴ ጋር
يسوس كريستوس سيد مكفل له
የመጨረሻ ጥያቄ እናንተ የከበረ ዘር ማን ነው? የዚህ ሰፈር እንዳትሉኝ አደራ። የእግዚአብሔር ቃል ይላል የከበረ ዘር ማን ነው ይልና እግዚአብሔርን የሚፈሩ ሰዎች ዘር አይደለምን? እናንተ ክርስቶስ ተከፍሏል እንዴ? ይቆየን። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን በረከት ረድኤት ይለየን።